እጅግ እጅግ በጣም አሪፍ ብዬ ያሰብኩት ጥሩ ዜና አለ። ዩቲዩበር ከሆናችሁ ዩቲዩባችሁን፣ ቲክቶከር ከሆናችሁ ቲክቶክ አካውንታችሁ፣ ማርኬቲንግ ላይ የምትሰሩ ወዘተ በጣም ልትጠቀሙበት የምትችሉበት እድል ነው። ለዘማሪያን፣ ለሙዚቀኞች፣ ለተማሪዎች፣ ለዩቲዩበር እና ቲክቶከሮች ያበደ ሶፍትዌር ነው። ማስታወቂያ አለ። ይህም ማስታወቂያ ኦንላይን መስራት ፍላጎት ላላችሁ ነው። ልታውቁት ትችላላችሁ። ቆየት ያለ አፕ ነው፣ ግን የሚገርም ነው። ድምፅን ከሙዚቃው ክላሲክ ጋር በቀላል ይለያል። አይጫንም፣ ሙሉ ለሙሉ ኦንላይን ነው። ለዘማሪያን፣ ለሙዚቀኞች፣ ለተማሪዎች፣ ለዩቲዩበር እና ቲክቶከሮች ያበደ ሶፍትዌር ነው። እስካሁን ካላወቃችሁት ኖርማሉ። ከዚህ በኋላ ግን ላይፋችሁ ቅልል ነው የሚያደርግላችሁ። ወደ ገደለው እንግባ። አፕሊኬሽኑን ለመጠቀም ዲስክሪፕሽን ላይ ገብታችሁ እዚች ጋር ሞር የምትላለች ከዛ ክሊክ ዚስ የሚለውን ሊንክ ስትነኩት ወደዚህ ፔጅ ይወስዳችኋል። ከዛ ወደታች ትወርዳላችሁ። ከዛ በፊት ግን እዚህ ጋር አንድ ነገር ለመጠቆም ያክል ማስታወቂያ አለ። ይሄም ማስታወቂያ ኦንላይን መስራት ፍላጎት ላላችሁ ነው። ወይንም ደግሞ ኦንላይን መስራት የሚፈልግ ሰው የምታውቁ ከሆነ ለእነሱ ፎርዋርድ አድርጉላቸው ቪዲዮን። ኮላቦሬት በማድረግ ኔትወርክ በመፍጠር እርስ በርስ በመተጋገዝ እና እንደ የተለያዩ ነገሮችን በማውራት አዳዲስ ነገሮችን ዲስከቨር ማድረግ ለምትፈልጉ ጀስት ቴሌግራም የምትለዋን እዚች ጋር ሊንክ አለች። እሷን አንድ ጊዜ ክሊክ በማድረግ ወደ ቴሌግራም ዳይሬክት ያደርጋችኋል ማለት ነው። እዛ አካውንት ላይ ኦንላይን ብላችሁ ቴክስት ማድረግ ነው ማለት ነው። ስለ ኦንላይን ቢዝነስ ፕሮፖዛልም ደግሞ ማውራት መወያየት ይቻላል ማለት ነው። ሌላው ደግሞ እጅግ እጅግ በጣም አሪፍ ብዬ ያሰብኩት ጥሩ ዜና አለ። ለትንሽ ጊዜ የሚቆይ ነው። ነጻ የሶሻል ሚዲያ ፕሮሞሽን ለመስራት ታስቧል። ይህም የሚሆነው ደግሞ በጣም ብዙ ተከታይ ባላቸው ከ13 በላይ የሚጠጉ እዚህ ጋር እንደምትመለከቷቸው የተለያዩ አይነት ሶሻል ኔትወርኮች አሉ። ዩቲዩበር ከሆናችሁ ዩቲዩባችሁን፣ ቲክቶከር ከሆናችሁ ቲክቶክ አካውንታችሁን፣ ልብስ፣ ጫማ፣ ጌጣጌጥ ምናምን ደግሞ የምትሸጡ ነጋዴ ከሆንክም ከሆንሽም ንግድሽን ወይም ደግሞ ንግድህን ፕሮሞት ማድረግ ነው። ማርኬቲንግ ላይ የምትሰሩ ወዘተ በጣም ልትጠቀሙበት የምትችሉበት እድል ነው እና እነዚህ 13 ሶሻል ኔትወርኮች በድምራቸው ከ500 ሺህ በላይ ሰዎች አሉ በውስጣቸው በአጠቃላይ ማለት ነው። ስለዚህም የእናንተ ስራና ምርቶቻችሁን የተለያየ ማስታወቅ የምትፈልጉትን በነፃ ወደ 500 ሺህ ሰዎች ጋር አደረሳችሁ ማለት ነው እና ለመጀመሪያ ጊዜ የምታስተዋውቁትን ነገር አሪፍ ማድረግ ነው። ለምሳሌ ሌላ ቦታ ያልተለመደ ቅናሽ ዋጋ ያላቸው ምርቶች መጠቆም ወይም ደግሞ በነፃ የምታቀርቡት ነገር ካለ ኦፈር ማድረግ። ማስታወቂያ ዓላማው አንድ ጊዜ ወደ እናንተ መጥቶ ኮንታክት እንዲያደርጋችሁ ማድረግ ነው፣ አንድን ሰው ማለት ነው። ስለዚህ ፈረስ ደግሞ ያደርሳል እንጂ አይዋጋም ነው እና ከዛ በኋላ ስራችሁ፣ ንግዳችሁ፣ ኮንቴንታችሁ ምናምን አሪፍ ከሆነ በቃ ተተኮሳችሁ ማለት ቢያንስ እዚህ በምታስተዋውቁት አንድ አስረኛው ማለትም እስከ 50 ሺህ ሰው ምናምን ነገር ኮንታክት ቢያደርጋችሁ በትንሹ 50 ሺህ ከስተመር የመያዝ እድል አገኛችሁ ማለት ነው። ለማንኛውም ቴሌግራም ላይ ኦንላይን ብላችሁ ጻፉና የሚሆነውን አብረን እኔ ይመቻችሁ እና ወደ አፕሊኬሽኑ ስንመጣ ቀጥታ ወደታች ስክሮል ስክሮል ታደርጋላችሁ። ወደታች ስትወርዱ እዚህ ጋር ሁለት ሊንኮችን ታገኛላችሁ። የመጀመሪያውን ክሊክ ስታደርጉት እንደዚህ አይነት ሳጥን ያመጣላችኋል። እዚህ ጋር ያለችን ሰብስክራይብ የምትለውን ምልክት አንድ ጊዜ ተነኳታላችሁ። በዚህም ደግሞ ሁልጊዜ አዳዲስ መረጃዎች በመጡ ቁጥር ቅድሚያ ይደርሳችኋል ማለት ነው። በአዲስ መልኩ ስራ ጀምረናል። እሱንም ደግሞ ወዲያ ወዲያው እንዲደርሳችሁ ማለት ነው የሚጠቅማችሁ ከሆነ። እሺ ወደ ቀደመው ቦታ እንመለስና ሁለተኛው ሊንክ ክሊክ እናድርግና ወደዚህኛው ሳይት እንሂድ። እዚህ ጋር ያለችን የመጀመሪያዋን ምርጫ አንድ ጊዜ ክሊክ ስናደርግ ቮካል ሪሙቨር እና ኢሶሌሽን የሚል ዊንዶ ያመጣልናል። ብሮስ ማይ ፋይል የሚለውን በመምካት የአርቲስቱን ድምፅ ከሙዚቃው ለመለየት የምንፈልገውን ማንኛውም አይነት ኦዲዮ ሊሆን ይችላል፣ ሙዚቃ፣ መዝሙር፣ ስብከት፣ ምናምን፣ ትምህርቶች፣ የተለያዩ ነገሮች ሊሆን ይችላሉ ከስልካችን ወይም ደግሞ ከኮምፒውተራችን ውስጥ ያስመርጠናል ማለት ነው። የምንፈልገውን ከነካም በኋላ ራሱ አፕሎድ ማድረግ ይጀምራል። ትንሽ ጊዜ እንጠብቀዋለን። አፕሎድ እያደረገ ያለው ፋይል ደግሞ ትንሽ ፕሮሰስ ማድረግ አለበት። ፕሮሰስ ያደርጋል። አሁንም ትንሽ እንጠብቃለን። ይሄ ግን ብዙ ጊዜ ከአስር እስከ 20 ሰከንድ ድረስ ብቻ ነው፣ ብዙ የሚፈጅ አይደለም። ራሱ ደግሞ ኢንኮድ እና ሎድ ያደርገዋል ማለት ነው። እሺ እዚህ ጋር ግን አንድ ነገር ለመናገር ያክል እዚህ ድረስ ቪዲዮ ማየት ችልሃል። እዚህ ድረስ ቪዲዮን ካየክ እግዚአብሔር ያክብርልኝ፣ በጣም በጣም አመሰግናለሁ። ቴንክ ዩ። ግን ላይክ አላደረግክም። ምን አውቃለሁ፣ ላይክ አላደረግክም። አየህ አይደለም፣ ስራ ሰርተ ሰርተ ፍሬ አልባ ሲሆን ማለት ይሄ ነው። እንግዲህ ላይክ አላደረግክም። ይመችህ። ግን ላይክ ሳታደርግ እንዳትወጣ የሜ እና ሙዚቃው ከድምፁ በዚህ መልኩ ተለያይቶ በሁለት መልኩ ቀርቦልናል ማለት ነው። አንደኛው ሙዚክ ነው፣ አንደኛው ኦዲዮ የቮካሉ ነው ማለት ነው። በመጀመሪያ እስኪ ኦሪጂናሉ አንድ ጊዜ እንስማ። Well folks, it's time to kick it old school. So you can feel cool. Give it to me, baby. Baby. Yeah. ይሄ ኦሪጂናሉ ነበረ። አሁን ደግሞ እስኪ ቮካሉን እንደዚህ ዜሮ እናደርገውና ኢንስትሩመንቱን ብቻ እንስማ። ፐርፌክትሊ የሰውየውን ድምፅ ሪሙቭ አድርጎታል ማለት ነው። ምንም አይነት የሚሰማ ድምፅ የለም። ምናልባት ትናንሽ ችግሮች ሊኖሩት ይችላል። አሁን ደግሞ ሙዚቃውን እናጥፋና ቮካሉን እንደዚህ ጨምረን ድምፁን ብቻ እንስማ እስኪ። So you can feel cool. Give it to me, baby. Baby.
Yeah. እንደዚህ አድርጋችሁ ደምዙን ከሙዚቃው መለያየት ትችላላችሁ ማለት ነው። እዚህ ጋር ሴቭ የምትለውን ክሊክ በማድረግ ዳውንሎድ ማድረግ የምትፈልጉትን የፋይል አይነት ትነካላችሁ ማለት ነው። ወይ ቮካሉን ወይም ደግሞ ሙዚኩን ከፈለጋችሁ ማለት ነው። ለማንኛውም ጥሩ አፕ እንደሆነ አስባለሁ። እስከ ቀጣይ ጊዜ ይመቻችሁ።